አድማጮች ይህ እንደወጣ የቀረው የአርጀንቲና አጥቂ ያሳዛኝ ህይወት ገጠመኝ ነው። እርሱ ተስፋ ነበረው። ተስፋውን በጥረት ያገኘ ዘጊቶም ቢሆን ራሱን ለዓለም ያስተዋወቀ የባቲ ጎል አድናቂ ከቢጫው ፋቀንቃኞች ጋር በሊጓን ሰማይ በጎሎች የደመቀ ከሜሲ ጎን በአርጀንቲና መለያ መጫወትን ያለመ ካርዲፍን ከመውረድ ሊያድን የቆረጠ ግን ህልሙን መኖር ሊጀምር ሲል ድንገት እድሉን የተነጠቀ የሳንታፌው ውድ ልጅ ኤሚሊያኖ ሳላ የሕይወት ዕጣ ፈንታ መጥፎ ገጠመኝ። አድማጮች ይወቅት ሲመጣ የናንት ደጋፊዎች አብዝተው ያነባሉ። የቢጫው አውፍ በራሪ ኮኮብ መጥፎ እድልንም ይረግማሉ። ካርዲፎች 15 ሚሊዮን ፓውንድ ያወጡበት አዳኛቸው እንደተመኙ አንድም ጨዋታ ሳይጠቀሙበት እንደወጣ መቅረቱ ያሳዝናቸዋል። የሰው ልጅ ዕጣ ፈንታ ኤሚሊያኖ ሳላ በዚህ ወቅት በጃንዋሪ ገበያ የኳሲዮቱን ለማሳደግ ካርዲፍ የሰጠውን እድል ተጠቅሞ 15 ሚሊዮን ፓውንድ ያወጣበት ዝውውርን በፈጸመ ማግስት የገጠመው አሳዛኝ አውሮፕላን አደጋ ትሪቡን ሽርፍራፊ ሰከንድ ዛሬ የምስኪኑ ኤሚሊያኖ ሳላ መሰወርና የዓለም ኮከቦቹ ሳላን ፍለጋ ዘመቻም በመጨረሻ ካደጋው 14 ቀናት በኋላ ፈረንሳይና እንግሊዝን ሰንጥቆ በያዘው እንግሊዝ ቻናል በገርነሲ ባህር ዳርቻዎች በዛ ቀዝቃዛ የሻርኮች መናኸሪያ ጥልቅ ባህር ውስጥ ህልሙን ሳይኖር እንደወጣ የቀረው የአርጀንቲና አጥቂ ቅስም ሰባሪ አሳዛኝ ድራማዊ ገጠመኝን ይዳስሳል። ኤሚሊያኖ ሳላ ምስኪኑ አጥቂ